እናስተለል አብረስተለል የበተሰብ ስልክ ነው ያማራልከ የበተሰብ ስልክ ነው ወይ ያማልከ የቤተልሔም ነው የበተሰብ አዎ የቤተልሔም ነው ሰላም አለሽ አደርሽ ወይ እንዴት ለሽ አደርሽ እስካሁን መስከንዳናለ እሪምልሽ አረበብሽው እንዴ ለኖ እዛ ወረዳ ላይ ተለጠፈውን የደሃዳ ቤት ደርሶሻል አሉ የደሃዳ ቤት እናትሽ አስመዝግባሻል ነበር አዎ ተመዝግበሽ ነበር አይደል የእናትሽ ስልክ እኮ አልሰራ የእናትሽ ስልክ አልሰራ ብሎኝ እኮ ነው የተመዘገበው እዚ ፎርሙላ ተመዝግቦ ነበርና አንቺ በተሻለ አረበብሽው እናትሽ የት ይዳረው ስልኩ አይሰራም እቤት ናት? አንቺ እና ታዲያ አላየሽውም እንዴ አንቺ? አላየሁም አላወቅኩም ስለ ማን ነው? እኔ ማዛ አስተዳደር ነኝ ቤቶች አስተዳደር ነኝ አታውቂኝም? አዎ ኮንዶሚኒየም ነው? አይ ኮንዶሚኒየም አይደለም ይሄ የደሃዳ የቀበሌ ቤት ታስመዝግባሽ ነበር እናትሽ? እሺ እና እሱ ነው ደርሶሽ ተለጥፎ አሁን እኮ ፎርሙን ያረበብኩ ተለጥፋል ግን አንቺ ነሽ የቀረሽው እስካሁን ከመጡ ሰዎች ውስጥ የት ነው ክፍለ ከተማው እዛ አራዳ ክፍለ ከተማ አራዳ ክፍለ ከተማ እና ተምታዛ አዎ መተሽ የምትሞየው ፎርም አለ እናትሽም ካለች እሷንም ጭምር ይዘሽ መተሽ ምን ይገርምታ? እሄ የታደሰ መታወቂያ? እሺ እናትሽ የታደሰ መታወቂያ? የእናትሽ? እሺ እንደገና ደግሞ የዚያ የምትኖርበት ወረዳ ኗሪነት የሚያረጋግጥ አንዱ ለሰው የታደሰ መታወቂያ ያላችሁ? እሱ ትይዥና ገብቶሻል ግን ተረድተሽኛል? አይ አይደለም ነበር ነው። እህ አንከፋኝ አይ ዛስት መጅ ወደም እናስረዳሻለን የናትሽ ስልክ አሰራ ስላለ ነው እና ደግሞ ክፍያም አለው እሱን ዋናውን ረሳሁ እንተብራክ ያው ለዚ በለ ያስተዳደሩም ላሉ ሰራተኞችም የሚከፋፈል ነው አንዱ 200 ሺህ ብር ይዘሽ ትመጫለሽ 200 ሺህ ብር አዎ ዋ ቢያንስ እኮ ቤቱ እኮ የ1 ሚሊዮን ከመናምን አረ 1 ሚሊዮን አልኩኝ 1 ቢሊዮን አካባቢ የሚወጣ እኮ ነው 1 ቢሊዮን አዎ አረ ከዛ በላይ ነው 1 ቢሊዮን ራስ ያወጣ እንደዛ ነው አይደለ እንደዛ ነው አይደለ ወንድሜ 1 ቢሊዮን ያወጣል አይደለ አዎ ያወጣል እያለ ነው እ ምን አልሽ ታደውላለህ ደውላለህ ቢተለም የተፈለሽ ነው የደውልን ሃሎ አቤት በተሰብ አዎ አሁን ይመችሻል እንዴ? አዎ ይመቸኛል። አይ አሁን እንኳን እኔ ወጣልኩኝ። እሺ። ለወጣ ብያለሁ ነገ 4 ሰዓት ይመችሻል? ይመቸኛል። አሁን እንመጣው ምን ምን ይሽልምጣ? እንዳልኩሽ ነው አሁን የጎረቤት ኗሪነትሽን የሚያረጋግጥ ያንቺም መታወቂያ እናትሽም የታደሰ መታወቂያና ሁለት ሰዎች ምስክር የሚሆኑ ሰዎች ኗሪ መሆንሽን የሚመሰክሩ ሰዎች ይዘሽ ትመጫለሽ እና ገብቶሻል አይደለ ሐሳቡ ገብቶሻል ያልኩሽ ነገር እና ደግሞ ተጨማሪው ብሩም ገብቶሻል አይደለም አዎ ቦታውን ግን አልገባኝም ቦታው አላወቅኩ 200 ሺህ ብር እንደሚያስፈልግ ነግሬሻለሁ ቅድም አዎ ያው እንዳልኩሽ ነው እዚህ የሥራ ማስፈጸሚያ ምንም የሚሆን ለነ ከፋፍል ነው እንጂ ለሌላ ነገር አይደለም እሺ እኮ ያት ብዬ ነው የምመጣው አራዳ ክፍለ ከተማ እዛ ውስጥ ልግባ አራዳ ክፍለ ከተማ አዎ ውስጥ ትገቢና ቤቶች አስተዳደር ስንተኛ ፎቅ ነው ብለሽ እናትሽንም ይዘሽ እንዳልኩሽ መታወቂያውን እንዳልኩሽ ይዘሽ ትመጫለሽ እሺ በይ ሰላም ወይ እናቴ እሺ ሰላም አለ አይ ኦ ቤቲ ቤቲ አቤት ደህና ነሽ አቤት አንተ ነህ ማክሽ ፕራንክ ተደርገሻል ማነክ
ሀብቴ ነኝ ፕራንክ ተደርገሻል። አይ ጥሩ ነው። ተበላሽ ተበላሽ ቤቲ ተበላሽ። በጣም ጎበዝ ነሽ ጋብሪኤል። ውይ ያዋጣኛል። ታዲያ በጣም ጎበዝ ፕራንከር። አመሽበት እንዴ? ቤት ቤት ጉለሌ አይደል እንዴ? እናንተ አራዳ ነው እንዴ? የኔ የዋ የስራ ባልደረባዬን ነው ፕራንክ ያደረኳት። በቃ አዋጣኛል። ይቅርታ እንግዲህ። እሺ በሺ ቤት እየኔ እናት ቻው።